ሰበር የድል ዜና ጀግናው የትግራይ ሰራዊት ጠላት የጀመረውን ማጥቃት በጸረ ማጥቃት በማክሸፍና በዘመቻ የፀሐይ ንጋት የጀመረውን የማጥቃት ዘመቻ አጠናክሮ በመቀጠል ከደሴ ከተማ በቅርብ ርቀት የምትገኝና ከፍተኛ ወታደራዊ ጠቀሜታ ያላት የኩታበር ከተማና ቦሩ ሜዳ በተጨማሪ በርቲ ድሆዮ ዋኢማ ተለያየንና ተሪም የተባሉ ቁልፍ ቦታዎች ላይ የነበረን የጠላት ኃይል በመደምሰስ በቁጥጥር ስር አውሏቸዋል። በዚህ ውጊያ የ91ኛ ክፍለ ሰራዊት ዋና አዛዥ የኦሮሞ ተወላጅ የሆነ ኮሎኔል ታደሰ እንዳለም ተማርኳል። ኮምቦልቻ አየር ማረፊያ በቅርብ የመድፍ ቀለበት የገባች በመሆኗ የሲቪል አውሮፕላን እንዳያርፍና እንዳይንቀሳቀሱ የትግራይ ወታደራዊ ኮማንድ በጥብቅ አሳስቧል። በተጨማሪም የደሴና ኮምቦልቻ ነዋሪ ህዝብ የትግራይ ሰራዊት ለደህንነቱ ስጋት እንደማይሆን አውቆ ይበልጥኑ ለህዝብ ደህንነት የሚጨነቅ ህዝባዊ ሰራዊት መሆኑን አውቆ ከቤቱ ሳይወጣ እንዳይፈናቀልና ንብረቱ ራሱና በራሱ እንዲሁም ደህንነቱን እንዲጠብቅ የትግራይ ሰራዊት ወታደራዊ ኮማንድ አሳስቧል። በዚህ ግንባር የምትገኙ የፋሽስቱ አብይ አህመድ ሰራዊት አባላት በግልም ሆነ በቡድን እጃችሁን ለትግራይ ሰራዊት እንድትሰጡና ወደ ፈላጋችሁበት አቅጣጫ በመበታተን ህይወታችሁን እንድታድኑ የትግራይ ሰራዊት ወታደራዊ ኮማንድ ጥሪውን አቅርቦላችኋል። ህልውናችንና ደህንነታችን በፈርጣማ ክንዳችን ይረጋገጣል። ትግራይ ትስዕር። የትግራይ ሰራዊት ወታደራዊ ኮማንድ ጥቅምት 15 2014 ዓ.ም። I'm just